ዘመናዊ ስልጣኔ ወደ ዓለም አረጋጋትና የዓለም ቀውስ ደረጃ ላይ ደርሷል። የዓለም የገንዘብ ኢኮኖሚያዊ አካባቢያዊ አንትሮፖሎጂካል እና የአየር ንብረት ቀውሶች እያንዳንዱን ሰው እየገጠሙ የሚገኙ እውነታዎች ናቸው። ግን ይህ ጅምር ብቻ ነው። አራተኛው የኢንዱስትሪ አብዮትና የጅምላ ስራ አጥነት ስጋት። ወደፊት ያለ ስራ የሸማቾች ክርሰት ከተጠበቀ ለማይቀረው የዓለም ኢኮኖሚ ውድቀት ምክንያት ይሆናል። የህዝብ ብዛት ችግር፣ የፕላኔቷ ሀብቶች በፍጥነት መሟጠጥ፣ ዓለም አቀፍ የአየር ንብረት ለውጥ የዓለምን አደጋዎች ትክክለኛነት ለመረዳት ጊዜው አሁን ነው። ዓለም አቀፍ የመስመር ላይ ኮንፈረንስ። ዓለም አቀፍ ቀውስ አድሞኑም በሁሉም ሰው ላይ ተጽዕኖ ያሳድራል። በዓለም ዙሪያ በሚገኙ በጎ ፈቃደኞች ባላትራ ዓለም አቀፍ የህዝብ ንቅናቄ መድረክ የተደራጁ እጅግ በጣም አስፈላጊ ክስተቶች ናቸው። እንደ አውሮፓ አቆጣጠር ሐምሌ 24 ቀን 2021 ከቀኑ 12 ሰዓት በቀጥታ ስርጭት ሺዎች በሚዲያ መገናኛ ብዙሃንና በመድረኮች ላይ በተመሳሳይ ጊዜ ከ60 ቋንቋዎች በላይ በሚሆኑ ይተረጎማል። የሰው ልጅ የወደፊት እጣ ራስን ማጥፋት ወይም የስልጣኔ እድገት።